ቅዳሜ ነው ቀኑ አሁን ደግሞ ሰዓቱ ዳጊ ነው ዳጊ ማሻ አህለን ሰህለን አምሮ ባላልሽ ነው አንተም እንደዛው አንተ ያው ነገር ያራዲ ይልች እንዴ አንዴ ትንሽ ወነገር አብዴት አለ አብዴት አለ ለዳጊ ይመቼ ዳጊ እንዴ ነው ወጣ ይባላል ሮጣ ነው እሺ ከባባ ጠያቂዎችን ይያለው አሁንም ማደናገርን ቀጥያለሁ እንግዲህ አብረን አደናገር ለመደናገር ዝግጁ ናችሁ እንውጣ ይሄው ዳጊ ያለላችሁ እንውጣ ሰላም ሰላም ስምሽ ማን ልበል ቤተልሔም ስሜ ስንታይ ይባላል ኢየሩሳሌም ጸጋ ይባላል ሲምቦ ማለት ነው ቆንጆ ማለት ነው ያለምሽት መልስ ስምረት አብይ ይባላል እኔ አዱኝ ይበልጣል ይባላል ማርታ ይባላል ወደ ላይ የሚወጣ ወደ ታች የማይወርድ ነገር ምን እድሜን ነፋስ ነገር ውሃዩ እድሜ ወደ ላይ የሚወጣ ወደ ታች የማይወርድ ነገር ምንድነው እድሜ ነፍስ የኑሮ ውድነት እጅ በአማርኛ እድሜ ለማለት እኔ እንጂ ይለፈኝ ይሄ ነው ብለሽ የመሰለሽ ነገር ንገሪ የታፕሊ ጥሌ ዲቪ ስልክ አጭር ሶስት መልእክት መላካ ቢኖረው ምን ብለሽ ተሰፈሽ ወሰደኝ ብዬ ቆጆ ቆጆ ቶሎ ሰዱኝ እግዚአብሔር ወይ ጠብቀኝ ልልሽ ቆንጆ ለመስራት በታታሪነት ሰራለሁኝ በቅንነት አገለግላለሁ ለሀገሩ ታማኝ ሆናለሁ በቃ በተቻለ መጠን ሁሉንም ነገር በቅንነት ለመስራት ዝግጁ ነኝ ብዬ ልካለሁ ዲቪ ስልክ አጭር የጽሑፍ መልእክት መላካ ቢኖር ምን ብለሽ ተሰፈሽ እዩት በደንብ ወይ ምናልባት ደግሞ ምን ሊባል ይችላል እኔ እንጃ አላውቅም ዲቪ ሞልቼ አላውቅም አም ጎይንግ ቱ አሜሪካ ታላቁ ሀገር እንቁ ዜጋ አመረታለችና እባካቻ ሰልጥኑልን አቤት ንግግር አቤት ንግግር ኢኮኖሚክ ሰማሪ ነኝ ለሚናገር የራሴን ስም ነው በአንደኛ ደረጃ ውሰዱኝ ዝናብ ሲዘንብ ወይም ገላህን እየታጠብክ ዘፈን ዘፍነ ታውቃለህ ወይ ሌባ ነው ያን ገለይ ስታጠብ የሙሉ ቀን ነው ይቅርታሽ ድረሰኝ ምነው ከረፈደ እላል አንቺ ማን ነው አይ ማንጎራጎር አላንጎራጎር መስማትች የማን ትከፍቻለሽ ቅርብ ጊዜ ከሆነ የቬሮኒካ ነው ምን የሚለው ሁሉንም አልበሙ አዎ ዘፍኛ ቃለሁ የማን እንዴት ያጪን አይ ታላቅ ሻሮች ራዘፍ አይ ዝናብ ሲዘንብ ወይም ገላሽን የታጠብሽ ዘፈነሽ ታውቂያለሽ? የማን? የብዙ ሰው ዘፈናል። በጣም ግን የምትወጂው ሁሉ ዘፈን ደስ ይላል። የሃሌሉያን ዘፈናል ብዙ ጊዜ። አዎ። የማን? የሚካኤል በላይ? ምን የሚለው? አሁን በቅርቡ የወጣውንም ሊሆን ይችላል። በቅርቡ የማን ብዙ ጊዜ ታንጎራጉር የሚካኤል በላይ የትኛው ዘፈን? በቅርቡ ከወጡት አሁን ጠይሜ ምናምን ይላል። እስኪ ትንሽ በዜማ እስኪ በእንዴ? አይ ይቅርብ። አይ ይቅርብ። የት ሄድ ይታደሰ? እሺ በለም ይለው በጣም ደግ ይታደሰ ስለማ ወደ በመላበስ ሰበበ መላበስ ሰበበ አይትኒ ብላይ ለበለ በመላበስ ሰበበ በዘዲያም አንተ በመላበሰበብ በዘዲያም አንተ ካላጣ ወዳጅ ከኔ ተለይተ ያ መልክን ጉድ ጉድ ትላለ እንዲያ እንዲያ ያ መልክን ጉድ ጉድ ትላለ እንዲያ እንዲያ ከዚየ ተለየ ምናገኘ ወዲያ ተሰውረ አትሂድ ሰው እንደ በደለ ተሰውረ አትሂድ ሰው እንደ በደለ ለሳቅለ ጨዋታ ዚመ ጎደለ አይበቃ ያብር ያው አንዳንድ ይዘፍናልኝ ግን ያናክል አይደለም ምናልባት አንድ ይዘፍኛ ቃል ከዛጭ እሺ አንድ ይዘፈንከው የማን የተሾመ ምትኩ ሰማይ ሲላወስ የሚለው በጣም ወደ ዘፈኖሽ ሰማይ ሲላወስ ደመናው ሲነፍ ብርሃን ሲጠፋ
ጨለማ ሲነክስ ጨረቃ ዛዋ ስደምቅ ከዋክብት ሲወጡ ድምፅሽ ይነፍሳል ከዋት ከቋቱ አሜል አለብኝ እኔ ሱሰኛሽ አይቼሻል ጥግ ውጫቼ አረስሽ እያለ ይቀጥላል። በሁደድሽ ግሎ ልቤን ተኮሰው እኔ ሴት ልግባ ወዴት ልድረስ ጋረን ያላቀም ሻርሶች ዘፈራ አዘፊ ትግስተኛ ማለት ማለት ያው ትግስት ያለው ሰው በሆነ ባልሆነ ማይነጫነጭ እንደኔ ማለት እንደኔ ያው ትግስተኛ ማለት ነገሮችን ያለ ቁጣ ምናምን። አራንተ ትግስተኛ ነኝ ታስባለህ? አዴ አው ነኝ። ወነት ወነት ነኝ። ወነት ትግስተኛ ነኝ። እሺ እሺ። እኔ ግን በጣም ቁጡ ነኝ። ችግሬ በቃ ታጋሽ ታጋሽ። ትግስተኛ ማለት ያው የሰማውንም ሆነ የመጣበትን ነገር ታግሶ ማለፍ ይመስለኛል። ወይም ደግሞ የሰማውንም ሆነ ያየውን ነገር አክሲደንታልም ሊሆን ይችላል እሱን ታግሶ ማሳለፍ ትግስተኛ ነው ይባላል ወይም ትግስት ይባላል። ትግስተኛ ማለት ምን ማለት ነው? ታጋሽ የሚታገስ ነው። ትግስተኛ ታጋሽ መጠበቅ ነው ለኔ ትግስት ማለት እና መጠበቅ ከባድ ነገር ነው። እስከዛሬ ምን እንጠብቀሻል? የማትሪክ ውጤት እሱ ነገር ጠብቂያለሁ። አይ ብዙ ትግስተኛ ነኝ ማለት አልችልም እኔ በግሌ ግን ነገሮች ጥሩ ነገሮች መጠበቅ መቻል ትግስት ነው ብዬ አስባለሁ። ትግስተኛ ማለት ከአንድ እርምጃ በፊት ብዙ ጊዜ አስቦ የሚንቀሳቀስ ሰው ለነገሮች ቸኩሎ የማይሆን ሰው ማለት ነው። ትግስተኛ ሁሉን ቻይ ነው። ሁሉን ቻይ? አዎ። አሁን አንቺ ትግስተኛ ነሽ? እኔ አይደለሁም። እንደኔው ነጭናጫ ነሽ? በጣም። ብርጭቆ ከንፈራችን ሳይነቃ ውሃ እንዴት መጠጣት እንችል? አብለን። እንዴት ነው አብለን? አሁን ለምሳሌ ይሄ ብርጭቆ ነው እንዴት ነሽ? ያዩ እስኪ ብርጭቆ ነው ብሰጁ ሰነ አይ ስርፍራር ብርጭቆ ብለሽ ሰጁ ላይ አልኩሽ። እሺ እንዴት ነው ሸምቶች በብርጭቆ ይከብዳል። በአይላንድ ነው እንጂ ያው አይጠጣም። በብርጭቆ ነው እኮ። በብርጭቆ ካልከኝ አይቻለሁ። ሳናስነካ ነው እንደዚህ። እንዴት አሁን ለምሳሌ በአይላንድ አሁን ለምሳሌ ይሄ ሃይላንድ ነው ሻስ እንዳይደፋም ሸንሹ አይዞን። እንዴት አድርገሽ ወጣት ነች? እንደዚህ አድርገና አላት ቻል። አዎ ነው ይችላል። አታጠባቅ። አይ አይ በአይላንድ ይቻላል፣ በብርጭቆ ግን አይቻለሁ። በብርጭቆ ነው። በብርጭቆ አይቻለሁ። ብርጭቆ ከንፈራችን ሳይነካ ውሃ እንዴት መጠጣት እንችላለን? በሃይላንድ ብርጭቆ እንደዚህ በሃይላንድ መጠጣት እንችላለን። በብርጭቆ እሺ፣ በብርጭቆ በስትሮ አይቻል። ብርጭቆ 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 ሳይነካ ከፍ አድርገን ሳይነካ አይ ቀስ ብለን ተረጋግተን መጠጣት ይቻላል። ወደ ላይ ከፍ አድርገን ረለይ ከፈርገ እንደዚህ አንቆርቁራለን። በብርጭቆ ሳይነካ እናንቆረቁራለን። እንደዚህ መጠጣት ሳይነካ ማለት ነው። ቻሌንጅ የውጭ ሀገር ዜጎች የጫና አውሮፕላን ኢትዮጵያ ውስጥ ተከሰከሰ። በየት የተረፉ ሰዎች የት ሊቀበሩ ይችላሉ? ሀገራቸው ኦር የተረፈ ሰው አይቀበርም። የውጭ ሀገር ዜጎች የጫና አውሮፕላን ኢትዮጵያ ውስጥ ተከሰከሰ። በየት የተረፉ ሰዎች የት ሀገር ይቀበራሉ? ያው የተረፈ የለም በህይወት። ያው እዛ በሞቱበት ነው። በህይወት ከተረፉ እንዴት ይቀበራሉ? በህይወት አለ አንበሳ። የውጭ ሀገር ዜጎች የጫና አውሮፕላን ኢትዮጵያ ውስጥ ተከሰከሰ። በህይወት የተረፉት ሰዎች የት ሀገር ይቀበራሉ? ሬሳቸው ይገኛል? መጀመሪያ እንጃ ብራካ እንጃ። ከተገኘ ያው በየቤታቸው ሄደው የሚቀበሩ ይመስለኛል። ኢትዮጵያ ውስጥ ነው? ኢትዮጵያ ውስጥ እንዴ? በህይወት የተረፈ ሰው ለምንድን የሚቀበረው ሲጀመር? ዳጊ ይሸልኛል። በህይወት የተረፈ ሰው አይቀበርም? አይቀበርም። ጎበዝ። በህይወት የተረፈ ሰው ይቀበራል? አይቀበርም። ሀገራቸው ነው። ሀገራቸው ቦታ የማይዝ ቤታችን የሚሞላ ነገር? አየር፣ ነፋስ፣ አልጋ። አልጋ አየር ነው። አየር ቦታ የማይዝ ቴሌቪዥን? ቴሌቪዥን። አየር፣ አየር ቦታ የማይዙ ቦታችን ነው የሚሞሉ አየር ናቸው። አየር አመሰግናለኝ። ቴንክ ዩ። እኔም ዳግዬ በጣም አመሰግናለሁ። በአካል ስላገኘው በጣም ደስ ብሎኝ እኔም ደስ ብሎኛል። ወደፊት ቤት መገንባት ሀሳብ ካለኝ አንተ ነው መገረም። እሺ፣ ቴንክ ዩ፣ አመሰግናለሁ። እኔም በደንብ እሰራለሁ። ችግር የለውም። በቃ አንተ ለመስራት ያውቃ እንጂ እኔ ለመገንባት በነጻ አለሁ፣ ዝግጁ ነኝ። እሺ፣ ይመች። እኔ አይደለሁም ሆይ የተበደልኩት ከፍቶኝ ሳድር አልችል ሲለኝ ልቤም ተከታይ ሆኖ ወጥቶ ሲኖር
ለብለ ፍቅረለ ገላዬ ወናፍቆ ሲቀራ አንተን አንተን ብሎ ሲቀር ለፍቅር አንተ ዘበናይ ጣል ጣል አረከኝ አይከብደ የኔ ጉዳይ አሄ ለመውደድ ጊዜም ያለ ሆይ ለፍቅር ነበር መቸገሬም አንተን አንተን እያልኩ ስጨነቅ ሳስብ ማደሬም አሄ ምነው ትላንት ወደ ዛሬ ታንኪ ሶ ማች አረምና መሰግናለሁ ኬኬ